የቤተሰቦቻችን ታሪክ ከብዶን ነው ከተማ ይቀርና ሄይ ሰር ዲኑ ደጋጅ መጻፍ ሆነ እንጂ የምትፈልገው ጫማ ቢሆን ኖሮ እዚች እኔ ማዳበሪያ ውስጥ ታገኘው ነበር የኢትዮጵያን ህዝብ ታሪክ እዚች ሀገር ላይ እኮ ያካሄድ ችግር አለ መጣን ተገናኘናል ልውልኝ እሳይ መጣችሁ እናት እናት የሚል ዘመን ሲመጣ ተመጣላችሁ እንጂ አንተ እን ተሸክመ ነው ምትሎ መላው የሰው ዘርስ ቢሆን በአምላክ አምሳል የመፈጠሩ ድር ሸክም ሆኖብን አይደል የሚያንከራተታን ለምንድን ነው ግን ኢትዮጵያ ውስጥ ሚስተር የሚበዛው ስንት ጉር ተጀምሮ በማያልቅበት ሀገር ብርቅ ነው እንዴ ያለ መጨረስ መጻፍ ከመክሰው በስተቀር ማንንም ሊወስዶ አይችልም። እሺ ትንሽ ልረጋጋሽ። ከልብ በላይ ነፍስ አባት። እስከ ዛሬ ሳታነቡንም ተነፍሱት። ልብ ጨዋታችን ላይ ሆኖ ነው እንጂ። እስኪ በእናትህ ኢትዮጵያ ችግር መዝልኛ ባክ መዝልኝ ባክ። ከመቶ ያልፋላ። ኢትዮጵያ አስተሳሰብ ናት አጠፋ። sodare.com ድረገጽ ላይ በመግባት በዩቲዩብ ያልተለቀቁ አዳዲስ ፊልሞችን ለመመልከት አንደኛ ክፍያውን በክሬዲት ካርድ ወይም በካሽ መፈጸም ሁለተኛ የኢሜል አድራሻችሁን ማስገባት ሶስተኛ sodare ድረገጽ በመግባት ፊልሞቹን ማየት አንዴ ከፍላችሁ ሁሉንም ፊልሞች ተመልከቱ አክሽን የኢትዮጵያ ፊልሞች ተሰርተው ሲያልቁ በቅድሚያ ከሁለት እስከ 3 ወር ያህል ጊዜ በሲኒማ ይታያሉ። የሲኒማ እይታቸውን ሲጨርሱ sodare.com ላይ በክፍያ ከ4 ወር እስከ 6 ወር ይታያሉ። የሶደሬ እይታቸውን ሲጨርሱ በዩቲዩብ ይለቀቃሉ።